ሰላም ጋይሶችዬ፣ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት ሳይንቲስቶች ኤክስፕሌን ማድረግ ያልቻሉት አንዳንድ ነገሮች ናቸው። እነዚህ ነገሮች እናንተ እስኪ ኤክስፕሌን ማድረግ ከቻላችሁ እናንተ ያው ከሳይንቲስቶቹ በላይ ትሆናላችሁ፣ ያው ከኔ ባበልጡም ማለት ነው። ጋይሶችዬ፣ የዛሬውን ኮሌክሽን ቪዲዮ ኢንጆይ አድርጉት፣ በጣም ትወዱታላችሁ ብዬ ኤክስፔክት አደርጋለሁ። እስከ መጨረሻው እዩት። በተለይ መጨረሻ ላይ ያለው በጣም ፍሪኪ ነው፣ እኔ ሁላ ፍሪክ አውት ነው ያደረገኝ ቪዲዮውን ስሰራ ማለት ነው። ጋይሶችዬ፣ አዲስ ከሆናችሁ ሰብስክራይብ ማድረግ አትርሱ። እቺ ቪዲዮ ደግሞ ከተመቸቻችሁ ላይክ ስጧትና እንደዚህ አይነት ቪዲዮ ሰራላችኋለሁ ማለት ነው። አሁን ወደ ቪዲዮ እንግባ። የዓለማችን ቆሻሻው ሰውዬ በጣም ውሃ ከመፍራቱ የተነሳ እና ውሃ መፍራት ደግሞ ስላችሁ ትልቅዬ ኦሽን ኦር ሌክ ምናምን አይደለም። እኔ እያወራ ያለሁት ስለ ሻወርን ተዋውቁት። ሀጂ ይባላል። በዓለማችን ቆሻሻው ሰውዬ ይባላል። ሻወሩን ከታጠበ ወይም ገላውን ከታጠበ 65 ዓመትን አስቆጥሯል እና ይኮራበታል ደግሞ በዚህ። ሁሌ ደግሞ ስቶሪውን ሲናገር ወይም የእሱን የህይወት ታሪክ ሲናገር ሁሌም ፈታ ዘና ብሎ እና እየሳቀ ነው የሚናገረው። የሚገርማችሁ ነገር ደግሞ ውሃ ወይም የሻወር ውሃ መፍራት በጣም ከባድ ነው። ይሄ የ86 ዓመት ሰውዬ ውሃ በተአምሩ ለመንካት ሁላ አቮይድ ያደርጋል፣ ማለት ይሸሻል ውሃ እንኳን ሲያይ ማለት ነው። እውነት ለመናገር ውሃውን ለመጠጣት ነው እንጂ ካለበዚያ ውሃ የሚባል ነገር ማየት ሁላ አይፈልግም። እሱ የሚያምነው አስተማመን ሻወር ከታጠበ ወድቃለሁ ብሎ ነው የሚያስበው። እናትና አባቶቻችን መታጠብ አለባችሁ ንጹህ ለመሆን ይላሉ። ይሄ ሀጂ የሚባሉ ሰውዬ ለ65 ዓመት ምንም ውሃ ሳይነካው ሬርሊ ነው ደግሞ የሚታመመው። ሁሌ እንኳን አይታመምም እንደዚህ ቆሻሻ ለብሶ ውሎ ማለት። እሱ ደግሞ የሚኖረው አይሬኒያን ዴዘርት ውስጥ ነው እና ዴዘርት ውስጥ ስለሚኖር ትንሽ ኦፖርቹኒቲ ብቻ ነው የሚያገኘው ውሃ ለማግኘት ማለት ነው። ይህ ሰውዬ ምንም እንዳይታመም 5 ሊትር ውሃ ብቻ ነው የሚጠጣው፣ ያውም ከዛገ ኦይል ካን ውስጥ እና ደግሞ በጣም ሲጋራ መጠጣት ውስጡ ነው ማለት ነው። የሚገርማችሁ ነገር ደግሞ ኖርማል ሲጋራ ወይም ሴሻ አይደለም የሚጠቀመው፣ የካው ካካ ነው የሚጠቀመው። እሱን እያደረቀ ነው የሚያጨሰው። እውነት ለመናገር እስካሁን መኖሩ ሁላ የተባረከ ነገር። እውነት ለመናገር አንዳንድ ሰዎች እኮ እንቅፋት መጥቷቸው እንኳን የሚሞቱ ሰዎች አሉ። ይህ ሰውዬ ሌጀንድ ነው። ለ65 ዓመት ውሃ ላለመታጠብ እና እንደዚህ ቆሻሻ ውስጥ እየኖረ ምንም አለመታመሙ ማለት። አሁን ደግሞ የምናወራው ለ70 ዓመት የጾመውን ሰውዬ ነው። እውነት ለመናገር አንድ ረመዳን ላይ ወይም የፋሲካን ጾም እንጾማለን እና በጣም ይከብዳል የምትሉ ሰዎች ይሄ ሰውዬ ምን ያህል እንደተሰማው ኢማጅን አድርጉት። ለ70 ዓመት ከጾመ በኋላ ፓህላ ጃኒ የሚባለው ሰውዬ ለመጨረሻ ጊዜ ምግብ የጎረሰው ወይም በከንፈሮቹ መሀል ምግብ ያስገባው ወርልድ ዋር ቱ ጊዜ ነበር። በእነዚህ 70 ዓመታቶች ውስጥ አንድ ግሬን ኦፍ ራይስ አንድ ራይስ እንኳን አልበላሁም እያለ ነው። ውሃም አልጠጣሁም እያለ ነው። ይህን ያህል ምግብ አለመብላት ሄልዚ እንዳንሆን ያደርገናል። ኦብቪየስሊ ሁላችንም እናውቃለን፣ ትንሽ ምግብ እንኳን ስንቀንስ ምን ያህል ድካም መራመድ እንደሚያቅተን ራሳችንን እንደሚያመን ታስባላችሁ። እና ይሄ ሰውዬ ደግሞ 70 ዓመት ከጾመ በኋላ እስካሁን ምንም ነገር አልተሰማኝም፣ አም ግድ ምንም ነገር በቃ አይ ፊል ቤተር እያለ ነው እስካሁን ድረስ። ከ50 እስከ 60 ኪሎ ሜትር በጃንግል ውስጥ እራመዳለሁ እያለ ነው በዚህ እድሜያቸው ይሄ ሰውዬ እየቀኑ ማለት ነው። እና የሚገርማችሁ ነገር ደግሞ ይሄ ሰውዬ አያልበውም፣ ምንም አይነት ታየርድ ስሜት አይሰማውም፣ የድካም ስሜት የለውም እና አይርበውም ደግሞ ምንም። እና ይሄ ሰውዬ ለ3 ለ6 ለ12 ኢቨን ለአንድ ወራት የሚሆኑ ጊዜዎችን ሜዲቴት አረጋለሁ እያለ ነው። ኖርማሊ ግን ስታስቡት አንድ ሰው ወይም ሂውመን ቢንግስ ካለ ውሃ አንድ ሳምንት እንኳን መቆየት አይችሉም። አውቀው በጣም የሚጾሙ ሰዎች ደግሞ አሉ። ጾምን ኤክስትሪም ሊወስደው ቦዲያቸው እንዲቀንሱ ነው። ግን ይሄኛው ራሱ የሚጠቅመው ለአንድ ሳምንት ማክስ ቢባል 2 ሳምንት ብትቆዩ ነው። በእነዚህ ኤክስትሪም ዳየት እንሄዳለን ብላችሁ የምታስቡ ሰዎች ወይም ቦዲያችሁ ላይ በቃ ማይመለስ አይነት ዳሜጅ ነው የምታሳርፉት። ይሄ ሰውዬ ለ70 ዓመት ሳይበላ ስቲል ቦዲው ሄልዚ ነው። እና አሁን ረመዳንና ፋሲካን አንጾም የምትሉ ሰዎች ይህን ሰው እያይታችሁ ተማሩ። እንግዲህ አርፋችሁ ጾሙ ጾማችሁ። አሁን የምነግራችሁ ትንሽ ፍሪኪ ነው፣ በጣም ትንሽ ዊርድ ነገር ነው። ይህ የ22 ዓመት ወጣት ወደ ኮማ ውስጥ ይገባና ሲገባ ደግሞ የሚያወራውና የተወለደበትን ቋንቋ ነው የሚያወራው። እሱ ምንድነው? እንግሊሽ። እና ከኮማ ሲነሳ የሚያውቃቸው ቋንቋዎች ማንድሪን ችሎ ነው የመጣው። ማንድሪን ጋይሶች። እና የሚገርማችሁ ነገር ደግሞ እንግሊሽን ረስቶ ነው ማንድሪን የያዘው። እና ሊትራሊ ሶፍትዌር አፕዴት አድርጎ ነው የመጣው ይህ ሰውዬ። እና እንዴት ነው አንድ ሰው ማንድሪን ችሎ ሊወጣ የሚችለው? ማለት ኖርማሊ እኮ እማራለሁ ብትሉ ከ3-4 ዓመት የሚፈጅባችሁን ይህ ሰውዬ ኮማ ውስጥ ሲገባ የተወለደበትን ቋንቋ ረስቶ ማንድሪንን ፍሉዌንት ሆኖ ነው የወጣው። እና የሚገርማችሁ ነገር ደግሞ ማውራት ብቻ አይደለም የሚችለው፣ መጻፍም ይችላል በደንብ። በቃ እንደሚችሉት ሰዎች እዛ ሀገር እንዳሉት ቁጭ ብሎ በደንብ ፐርፌክትሊ ማንድሪን መጻፍ ይችላል። ሌትስ ጎ ቦይ የሚያስብል ነው። እውነት ለመናገር ይሄ ነገር በጣም ኩዌስችን ያስነሳል። እሱ ምንድን ነው ካላችሁኝ፣ ጭንቅላታችን ውስጥ ምንድን ነው ያለው? ላይክ ምንድን ነው ሀው
ማለት ይሄ እኮ አንድ ሰው እንዴት ነው ከኮማውስት ሲነሳ እንዴት ነው እንደዚህ አይነት አቢሊቲዎች አስፈትቶ መነሳት የሚችለው? ዳት ኢዝ በጣም ከባድ ጋይሶች። ብሬናችን ውስጥ የተደበቀ ነገር አለ ማለት ነው። እና ይሄን እንደ ቢዛር የሆነ ኢንሲደንት ሰዎችም ስቲል ያጠኑት ነው ሳይንቲስቶች ተሰባስበው። ግን እንዴት እንደተፈጠረ ይሄ ነገር ማንም ሰው ሊያቃል ቻለም። ምን አለ ኮማውስ ገብቼ ሲነሳ ፊዚክስ እሳት ሆንኩኝ ማለት እናንተ ምንድነው ዊሽ ምታረጉት እስቲ ኮመንት ላይ ንገሩኝ። ቲዩና ቮርቴክስ የሚባለው ቦታ ወይም ዘ ሳይለንት ዞን ይባላል። ይሄ ቦታ የሜክሲኮ የራሷ ቤርሙዳ ትራያንግል ነው። እና ይሄ ቦታ በጣም ዊርድ የሆነ ቦታ ነው። ከቤርሙዳ ትራያንግል ጋር አንዳንድ የሚያመሳሰላቸው ነገሮች አሉ። እሱ ምንድነው ራንደምሊ አንድ ፕሌኖች ሊወድቁ ይችላሉ እና አንዳንድ ሰዎችም ሚስትሪየስሊ ይጠፋሉ እና ሚቴራይትም ይመቱታል ይሄን ቦታ። እና ይሄ ቦታ ደግሞ ሬዲዮ ዌቭም አያሳልፍም ማለት ዲስትራፕት ያደርገዋል። እና ይሄ ቦታ በጣም ከባድ ነው። ብዙ ሳይንቲስቶች ይህንና ቤርሙዳ ትራያንግልን ለማጥናት ሞክረዋል። እነዚህ ሁለት ቦታ በጣም ሚስትሪየስሊ ነው በጣም ፌመስ የሆኑት። እነሱም ሳይንቲስቶች በ1996 ሮኬቶችን እዚህ ቦታ ላይ በመወርወር የአሜሪካን ገቨርንመንት እና እነዚህን ሮኬቶች ቴስት እያደረጉ የአሜሪካን ገቨርንመንት ልክ እዚህ ቦታ ወይም እዚህ ዴድ ዞን የሚባልበት ቦታ ላይ ሲደርስ ሮኬቱን ሺፍት ዳይሬክሽን ይቀይራል ወይም ይወድቃል ዝም ብሎ። ይህን ደግሞ የያዙት ሁለት ፕሌኖችም ተከስክሰው ነበር እዚህ ቦታ ላይ እና እነዚህ ደግሞ ፕሌኖች ሬዲዮ አክቲቭ እቃዎች ይዘው ነበር እና እነዚህ እቃዎች ይሄ ፕሌን ሲከሰከስ ኤቭሪቲንግ ስፒል ኦፍ አረገ። እና የዩኤስ ኮቨርድ አፕስ ማለት በቃ ሲክሬት ገቨርንመንቶቹ ተልከው ነበር ይህን ቦታ እንዲያጸዱት። እና ይህ ኢንቨስቲጌሽን 2 ሳምንት ነው የፈጀው እና ፕሌኑ የተከሰከሰበት ሪዝን ምን እንደሆነ አይታወቅም። ከዛ አስፋልት ተሰራለት። ይህንን ኮንታሚነት ዞን ወይም ይህንን ዴድ ዞን በቀላሉ ማለፍ ይቻላል። ለምን በአውሮፕላን ከሆነ አውሮፕላኖቹ እየተከሰከሱ አስቸገሩ። ለምን የአሜሪካን ገቨርንመንት ይህንን ቦታ እንደፈለገው አላውቅም ግን ኢትስ ፋይን። አሁን ደግሞ ማወራችሁ ስለ ራሽያን ክሪቸር ነው። እውነት ለመናገር የዚህ ቪዲዮ ኤቪደንስ በጣም ስኬቺ ነው፣ የሆነ ዊርድ የሆነ ነገሮች አሉ። ይህ ቪዲዮ የተገኘው በ2015 ነበር በኢሮፒያን አቆጣጠር። እውነት ለመናገር ይህ ቪዲዮ ሪል የሆኑ ፌክ አይታወቅም፣ ግን እኔ ሁላ ሾክ አድርጎ የነበር ይህን ቪዲዮ ሳየው። እስቲ እናንተ ዩትና እናወራበታለን። ታሪኩ የሚጀምረው ሁለት የራሽያን ሶልጀሮች እና እነዚህ ሁለት ፖሊሶች ደግሞ ይህን ነገር ጋርድ እያደረጉ ነው ካሜራው የሚያሳየው ነገር። ትንሽ ሰከንድ ካለፈ በኋላ እዚህ ቪዲዮ ላይ ማይታወቅ የሆነ ክሪቸር ነገር የአንዱን ፖሊስ እግሩን ያዘው እና ጓደኛው እሱን ለማዳን እየሮጠ ሲሄድ ግን ጎትቶ ውሃ ውስጥ አስገባው። ምን እንደሆነ አይታወቅም። ከዛ እየሮጠ ወደ ቤዝ ጋር ደውሎ ኧረ ኑና አድኑን፣ ምንድነው እዚህ ጋር ነገር እየተፈጠረ ነው እያለ ከጀርባው ሌላ የእሱን አይነት ክሪቸር የሚመስል ነገር መጣ እና እሱ ወደ ቤዝ እየሮጠ ሲገባ ይሄ የቀረው ፖሊስ ሌላ። ከዛ ትንሽ ሰከንድ ከቆየ በኋላ የሆነ ቶል የሆነ ፊገር ነገር ሁዲ አድርጎ ማለፍ ጀመረ። ምንድነው ያየ ነው ጋይሶች? ምንድነው በጣም ስትሮንግ የሆነ ነገር ነው ማለት ነው፣ አንድ ሰውን ጎትቶ ውሃ ውስጥ ማስገባት ማለት። ከዛ ልብሷን ቀይራ ወጣች ማለት ነው። እስቲ ጋይሶች ስለዚህ ነገር ግን ማውራት ፈልጋለ፣ እስቲ ኮመንት ላይ ነገር እንግዲህ ነው። ሶ ጋይሶች የዛሬው ቪዲዮ ይህን ይመስላል። እኔ በጣም የተመቸኝ ሻወር ማይታጠበው ሰውዬ ነው። ለማዘሬ ሻወር አልታጠብም ብላት የሁሉ አመት የሁሉ ነገር ይፈጠርም ነበር። ሶ ጋይሶች ይህን ይመስላል። እስቲ እናንተ የተመቻችሁን ኮመንት ላይ ነገሩኝ። አሁን የሚመጡ ሁለት ቪዲዮዎች አሉ፣ እነሱ መርጣችሁ ኢንጆይ ማድረግ እንዳትረሱ ማለት ነው።